አይ ቤተሰብ እንዴት ናችሁ? ይኸው በገባሁላችሁ ቃል መሰረት የጓደኛዬን ቤት ቀርጬላችኋለሁ። በጣም ነው የሚያምረው። ቆንጆ ቤት ነው። ትልቅ ግቢ ነው። ሲንግል ሀውስ ይባላል። ባለፈው የነገርኳችሁ ታውን ሀውሶች ናቸው። ይሄኛው ግን ሲንግል ሀውስ ነው። ያው እንደምታዩ ትልቅ ግቢ ነው። የራሱ የሆነ ግቢ አለው። በጣም ሰፊ ነው። ከኋላም ትልቅ ቦታ አለው እና ውስጡን አንዴ ላስጎብኛችሁ። እዚህ ጋ ገና እንደገባችሁ ምንድነው ሊቪንግ ኤሪያ አለ። ሊቪንግ ሩም ነው ያ ሊቪንግ ሩም። እዚህ ጋ ደግሞ ዳይኒንግ ሩም አለ፣ ምግብ ምናምን የሚበላበት። ይሄ የቅድሙ ሊቪንግ ሩም ያልኳችሁ ነው፣ ሶፋ ምናምን የሚቀመጥበት። እዚህ ጋ ደግሞ ፋሚሊ ሩም አለ። እዛ ጋ ኦፕን ኪችን አለ፣ ትልቅ ኦፕን ኪችን። እዚህ ጋ ደግሞ ላይብረሪ አለን። ከዛ ባዝሩም ወይኔ ጉዴ፣ ምን ሆኜ እንደዚህ ፈጥን ፈጠን አልኩኝ። እሺ፣ እዚህ ጋር ደግሞ ምንድን ነው አፕስቴር ነው፣ ብቻ መኝታ ክፍሎች ምናምኖች ነው ያሉት እና ከላይ ብዙ መኝታ ክፍል አለ። ይህን ይመስላል ቤቱ። በጣም ትልቅ ነው፣ ቆንጆ ቤት ነው። ያው ከላይ አላሳየዋቸውም፣ ላይ ሄጄ አልቀረስኩኝም እና ይህን ይመስላል። ያው ግቢው በጣም ነው የሚያምረው። ያው እዚህ ሀገር አጥር የለም። ታውን ሀውሶች አጥር አላቸው ግን ሲንግል ሀውሶች ብዙ ጊዜ አጥር የላቸውም እና ያምራል። በጣም ቆንጆ ቤት ነው። ያምራል፣ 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 ያምራል። እንኳን ደስ ያለሽ በሏት ጓደኛዬን። እና በጣም ውድ ነው። ኦልሞስት ወደ $1,000,000 ነው የተገዛው ቤቱ እና በጣም ውድ ነው። ይህንን አፎርድ ለማድረግ በጣም መስራት ይጠበቅባቸዋል። እንደ ኢትዮጵያ ደግሞ አሁን እንዳይመስላችሁ 1,000,000 እዚህ ሀገር 1,000,000 በጣም ውድ ነው። እዛ ጋ በዚህ አጋጣሚ መኪናዬ እዛ ጋ ቆማለች፣ ማይ ቤቢ እና በቃ ይህን ይመስላል። ግን ቤቱ ሌላ ቦታውን ቢሆን ርካሽ ሊሆን ይችላል። እዚህ አካባቢ ለዲሲ ለዋሽንግተን ዲሲ ቅርብ ስለሆነ ፕላስ ደግሞ ትምህርት ቤቶቹ ምናምን ይወስኑታል። ጥሩ ትምህርት ቤት አካባቢው ካለ ቤቱ ይወደዳል። ፕላስ ደግሞ ወንጀል የማይበዛበት ሲሆን እንደገና ቤት ይወደዳል እና እነኝን ያማከለ ነው እና በጣም ቆንጆ ሰፈር ነው፣ ቆንጆ ቤት ነው። በጣም ወድጃለሁ። ታውን ሀውሶች ይቀንሳሉ። ኦኬ፣ ሲንግል ሀውስ እና ታውን ሀውስ ሴም አይደለም። እና ብቻ ቆንጆ ቤት ነው፣ ጥሩ ሰፈር ነው። ብሩም ውድ ነው። ያው ይህንን አፎርድ ለማድረግ እንግዲህ ዶክተርስ ፋሚሊ መሆን አለባችሁ ወይ ደግሞ ያው ጥሩ ገቢ ሊኖራችሁ ይገባል። እና ይህን ይመስላል። አትጥፉ፣ ይልመድባችሁ። ሌላ ደግሞ እንግዲህ አሳያችኋለሁ ማለት ነው። ቀጥላለሁ።